ይገርም ስሙ የመዳም ልጅ ሊያገባ ነው በጣም ከፍቶኛል ትላንት አሰሪ ሉሉ ላገባ ነው ሚስቴ የሚስቴ ልብስ ታጥብ ያለሽ ወይ አላለኝም እኔ እኔ ተገላገልኩ እያልኩ ሌላ ሸክም ያሸክመኛ እኔ ደግሞ እኔም ላገባ ነው አልኩት ሁ ሌሽ ብሎ እርፍ ጉድቆ ነው ለራሱ እያገባ እሱ አላገባ ነው እኔ ስትለው ለምን ይላታል ደግሞ የኔ የኔን ጉዴን ብሰሚ ያንቺ ታመሰግኝ ነበረ መዳም ልጄ ሊያገባ ነው ቀለበት አሰረ ከዛማ ደስ እያለኝ መብሩክ አልኩት ከዛ ምን ብትለኝ ጥሩ ነው ልጅ ሲወልድ ታሳድግ ያለሽ አለችኝ ስብሓንላ የምር እኛን እኮ ሰው አርገው እኮ አይሆንም በቃ ምንም ነገር እነሱ የሚያደርጉት እነሱ የሚፈልጉት ነገር እነሱ በቃ ምናምን የሚመኙትን እኛ ሰራተኞች የምንመኝ በቃ ምንም ህይወት ያለን ዝም ብለን በቃ ምን የምር አንዳንዴ እኳ አይፈረድባቸውም ቤታቸው ውስጥ ላይ ለአመታት ስለምንቀመጥ ለዛ ይመስለኛል ከሰው አይቆጥርን? እና ሁለተኛዋ ደግሞ እንዲታለች እኔ አሁን ስድስት አመት ሆነኝ ግን አት ሂጂ አራት አመት ጨምረሽ ሂጂ ሄደሽ ማግባት ነው ለልጅ ከሆነ ደግሞ የእኔ ልጆቹ እየወለዱ ነው እንደ ልጆችሽ አይተሽ ታሳድግያለሽ ዘሩ ቀለጠ ስከፋ በዚህ ዘመን ተወልዶ ሚጠቅም ልጅ የለም አለችኝ ሱብሃንላህ ይገርማል አላህ ሷሊህን ልጆች አላህ ይወፍቀን ግን ለምንድን ነው የሚገርመኝ ማለት ነው ለምንድን ነው እኛን ከሰው ማይቆጥሩን በቃ መውለድ ማግባት የራሴ የሆነ ኑሮ እኑራለው ብለን የምናስብ ምንም አይመስላቸው እነሱ በቃ ነጋ ጠባ እኛን ሊያዙ ወዲጂ ቢሼ ምናምን ሊሉን ብቻ ነው የሚፈልጉን እና በጣም ይገርማል ቢያማችሁ የሆነ ነገር ብትሆኑ ወላ አንድ ቀን አያሳድሯችሁም አውጥተው ጥለዋችሁ ወይም ወደ ሀገራችሁ ልከው ሌላ ነው የሚያመጡት እኛ መጠቃቀሚያ እቃ እቃ ታቃላችሁ እቃ ካለቀ ማንም ዘሩ ብሎ አይማይዘል ልክ እንደዛ ነው እኛ ኮ ሰው አንመስላቸውም እንደነሱ እንደነሱ ምናገባ ምንወልድ አይመስላቸውም ለነገሩ እኔም አስር እስከ ሀያ አመት የነሱ ኩሽና ስጠርግ ነው የሚያቁን ለነሱ የዘነበ ለእኛም ያካፋል ታገሱ እህቶቼ ብላለች እንሻአላ ለክሪም ይወላ ትግስት ጥሩ ነው እንሻአላ መጨረሻችን አላህ ያሳምርልን የእኔ አለይ አደል የቄጦን የቄጦን አራ አር ያልጠረገኝ ገና ካአሁኑ አግብቼ ስወልድ ገና አግብቼ ስወልድ ልጆቼን እኔ እኔን እንድ እንድታሳድግልኝ ታሳድግልኛለሽ የምትለኝ ይቺ እንኩሮ እኔ ለራሴ እች አመት እንዴት ብላ እንደምታልፍ ጨንቆኛል እኮ እንኳን ሌላ አላለችም የሀያት ያብሽሪ እና ይገርማል ወላ በጣም ነው የሚገርመው በተለይ አንድ ቤት ላይ ለብዙ አመታት ስትቀመጡ ብዙ ነገር ነው ውስጣችሁ ላይ የሚመላለሰው ከምትሰሙት ነገር በቃ እናንተ ያሳደጋችሁት ልጅ የሆነ ነገር ሲላችሁ ወላህ ይሰማችኋል ግን እኛን የሚሰማን የሆነ በቃ አለይደል እንደ ሰው አይቆጥሩንም ለምን እንደሆነ አላቅም እኔ ግን አልሐምዱሊላህ ወላህ ሴትዬ ምንም አትለኝም እንደው ወላሂ በፍላጎቴ እንጂ ስለምንም እንደው ስለ ትዳር ስለ ልጅ ስለምን ሲነሳ በጣም ነው ምትልልኝ ማለት በቃ እኔ እኮ ልጄ ስላልሆንሽ እኔ ዘላለም ከኔ ተቀመጭ ያልልሽም ብትቀመጪ ደስ ይለኛል ግን ደግሞ ህይወት ነው እኔ ለራሴ የምፈልገውን ለአንቺ የምፈልግልሽ አለው ትለኛለች እና አንዳንዶቹ ግን አሉ መራቶቿ ምናምን ላይላይላላ የምር ከነ ልጆቿ በቃ እኛ እንደዚህ ስንሆ እንደዚህ ታደረግ ያለሽ እኛ እኔ ሳገባ እንደዚህ ታደረግ ልክ እንደ ኮሜንታተሮቹ ማለት ነው ሲሉኝ ወላ ይሰማኛል በጣም ነው ማዝ ነው እና አብሽሩ አይዟችሁ ለበጎ ነው በተለይ ለብዙ አመታት በአንድ ቤት ቁጭ ብላችሁ የምትሰሩ ትባላላችሁ እንደዚህ በቃ የእናንተ እድሜ መሄድ የእናንተ መድከም የእናንተ መታመም የእናንተ ትዳር አለመያዝ የእናንተ አለመውለድ ከምንም አይቆጥሩትም ከምንም ምንም በቃ እናንተ ማስፈጋት አላህ ካለ ወይ ደሙዛችሁ በስራት ይሰጣል አላህን የማይፈሩት ደግሞ እየቆራረጡ እና በጣም ብዙ ነው የሚገርመው የእነሱን ታሪክ ከተወራ ብዙ ነገር አለ ወላሂ። ከባድ ነው አሟቹ እንኳን ብትተኙ የሚያማቹ የሚደክማቹ በቃ እናንተን በሽታ የሚይዛችሁ አውቋችሁ እያሾፋችሁ ነው የተኛችሁት የሚመስላቸው እና በጣም ከባድ ነው ለዚህ ለዚህ ዞሮ የሚሰሩ ምናምን እጃዛ የሚወጡ በቃ ባል ያላቸው ምናምን ይሻላሉ ከእንደኛ አይነቱ ከኮንትራቱ ማለት ነው ይህ አይነቱ እኮ እንዳሉትም ማለት ነው ገና የተወለደው ልጅ ወልዶ አድጎ እስከሚያገባ ካገባ በኋላ የእሱን በቃ ስራ እንድትሰሩ የእሱን ልጅ እንድታሳድጉ እኔ ከወለትኩት ይዥልኛለሽ ልክ እንደ ልጅሽ ምን እያልሽ ምናምን እያሉ ማለት ነው እኛ እንትን ላሉ ግን እኛ ይሰማናል አይሉም ለምንትን ነው ምንድን ነው እቆ ሰውነን እነሱም ሰው ናቸው ለምንድን ነው ማያስቡልን በነገራችን ላይ ሁሉም አይደሉም ግን አንዳንዶቹ አሉ እነዚህ የሚሉ እና ይገርማል አይዟችሁ ለበጎ ነው ያልፋል አላማ ያለን ሰዎች ነን ለአላማችን ነው ሁሉንም ነገር ችለን ሶብር አርገን በዚህ ሀገር ላይ የተቀመጥ ነው እንጂ ወይ የእነሱ ምግብ ፈልገን እነሱ የእነሱን በቃ በጽድት ባለ ክፍል ጽድት ባለ ኑሩ እየኖርን አይደለም እኮ በታች ሆነን ዝቅ ብለን በቃ ሁሉንም ነገር መልበስ እያማረን መርገጥ እያማረን ሁሉንም ነገር ዝም ብለ በላወቀ የምናሳልፈው የነገውን እያሰብን ነገ ሌላ ቀን ነው እያልን ነው የምንሰራው እና አልሐምዱላ እንሻላ እውነትም አሁን ነገም ሌላ ቀን ነው አላህ በሀያት ካቆየን ሁሉም ነገር አልፉ ያሳለፍነው ጊዜ ሁሉ እንደ ታሪክ የምናወራው ጊዜ ይመጣል እና ያው አብሽሩ ለማለት ነው አላማ ያለን ሰዎች ስለሆን ሰዎች ስለሚሉን ነገር ቦታ መስጠት የለብንም ቦታ ከሰጠ ነው የምር ልባችን ይሰበራል በብዙ ነገር ማለት ነው ግን መቻል መቻል የሚባለው ነገር አለ አላ መቻሉን ይስጠን እላችኋለሁ አይዟችሁ የመዳም ቀሞች